የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር በወቅታዊ ጉዳይ ላይ በሰጡት መግለጫ የህውሃት የሽብር ቡድን በሰሜንና ደቡብ ጎንደር ዞኖች እንዲሁም በሰሜን ወሎ ዞን ወረራ መፈጸሙን ገልጸው ይህም የሽብር ቡድኑ ኢትዮጵያን የማፍረስ የመጨረሻ ግቡ ማሳያ ነው ብለዋል። የዚህ ጦርነት በጣም ወሳኝ ዋናው ዓላማ ደጋግሜ እንደምናገረው ወረራ ነው። ለነጻነት የሚደረግ አይደለም። የትግራይን ህዝብ ከማናቸው ነገር ጥቃት ለመከላከል ወረራ ነው። ዝርፊያ ነው። ዝርፊያ የሚካሄድ ጦርነት ነው። ስለሆነም ዋና ዓላማው ግን ዋነኛው ዓላማ የሆነ ሲያበቃ በወረራው ውስጥ የአማራን ህዝብ አንገት ማስደፋት ነው። ኢትዮጵያን ማፍረስ ነው። በአሁኑ ሰዓት ጠላት ሰተትሎ ገብቷል። ሰተትሎ እንዳይወጣ እያደረግ ነው። የሽብር ቡድኑ ጦርነቱን ህዝባዊ ጦርነት ስላደረገው ህብረተሰቡ በተመሳሳይ መንገድ ጦርነቱን ህዝባዊ እንዲያደርገውም አቶ አገኘሁ ጥሪ አቅርበዋል። ጠላት ጦርነቱን ህዝባዊ ያደርጉታል። ጠላት ወያኔ ጦርነቱን ህዝባዊ ስላደረገው እኛም ህዝባዊ እንድናደርገው በዚህ አጋጣሚ ጥሪ ማስተላለፍ ፈልጋለሁ። እንደ ህዝብ መነሳት መቻል አለብን። ስለዚህ በየአካባቢያችን ጠላት መቆሚያ መቀመጫ እንድናሳጣው በዚህ አጋጣሚ ጥሪ ማስተላለፍ ፈልጋለሁ። በዚህ ጊዜ አርበኞች መፈጠር መቻል አለባቸው። መፋለም አለብን ማለት ነው። ስለሆነም የጠላት ይሄ ጦርነት ህዝባዊ አድርገን መታገል መቻል አለብን ነው። ባለፈውም ጊዜ ያደረግነው ጥሪ ይሄን ነው። ለክተት ጥሪ የሰጠው ምላሽ በጣም እናደንቃለን። ስለዚህ ከዚህ ቀጥሎ መላ ህዝቡ ይሄንን አውቆ ጠላትን ለመከላከል በሚደረግ ጥረት ወደዚህ ህዝባዊ ጦርነት እንድንገባበት በዚህ አጋጣሚ ነው ለማሳሰብ ፈልገው። ህብረተሰቡ በተሳሳቱ መረጃዎች ሳይረበሽና ሰርጎ ገቦችን በንቃት በመከታተል የህልውና አደጋውን መቀልበስ እንዳለበት አቶ አገኘሁ ጥሪ አቅርበዋል። ህብረተሰባችን ከማህበራዊ ሚዲያ አሉባልታዎች ራሱን መጠበቅ አለበት። ማህበራዊ ሚዲያ የራሱ የሆነ አዎንታዊ አስተዋጽኦ አለው። በዚህ ጦርነት ውስጥ እየተፈጸሙ ያሉ ግፎችን በማጋለጥ በመሳሰሉት ስለሆነም አንዱ ዲጂታል ወያኔ በተለያየ መንገድ የሚገለቃቸው መረጃዎች ህዝባችን ሊረብሸው አይገባም። ዛሬ ተነስቶ ደብረታቦርን ያስኩት፣ ነገ ተነስቶ አዲስ አበባን ያስኩት፣ ከነገ ወዲያ ተነስቶ ደብረ ብርሃንን ያስኩት እያለ ሊለቅ ይችላል። ይሄን ሲሪየስሊ መታገል መቻል አለብን። በማህበራዊ ሚዲያ መሸበር የለብንም። ስራቸው ስለሆነ እነዚህ ሰዎች ማለት ነው የውሸት ዜና ይልቃሉ። ስለዚህ መረጃ ምንጫቸው መሆን መቻለበት ህብረተሰቡ ነው። እኛ መረጃ መስጠት አለ። በየጊዜው መረጃ እየሰጠ ነው። አንዱ ነገር ይሄ ነው። ሁለተኛ ሰርጎ ገቦች ወሬ ይነዛሉ። ሰርጎ ገቦች ቄስ መስለው ይመጣሉ። ሰርጎ ገቦች ሚሊተሪ ልብስ ለብሰው የልዩ ኃይል ልብስ ለብሰው ኦር የሚሊሻ ዩኒፎርም ለብሰው በቃ ጦርነቱ እንዲሆነ ጦርነቱ እኮ ችግር ገጠመው፣ ሸሽተን መጠናል፣ አልቻልናቸውም እንዲህ ብሎ ያወራሉ። ሆን ብሎ ይሄን ቤተ ክርስቲያን ውስጥ ያወሩታል፣ ይሄን ህዝብ ውስጥ ያወሩታል። ይሄ ከቻሉ ሰራዊት ውስጥ መሀል ይገባሉ። ስለዚህ እነዚህን ሰርጎ ገቦች መታገል መቻል አለብን። ባገኘናቸው ጊዜ በቁጥር ስር ማለት ብዙ ሰው ብዙ ሰርጎ ገብ ይዘናል። በነገራችን ላይ እንድታውቁ ወደ ከተሞቻችን በርካታ ሰርጎ ገቦች ገብተዋል። ስለዚህ በሰርጎ ገብ ላይ የምናደርገው ቁጥጥር ሲሪየስ መሆን መቻል አለበት። ይሄ ማለት ሁሉንም የትግራይ ተወላጅን ጠርጥር ማለት አይደለም። በነገራችን ላይ ሰርጎ ገብ ስንል የትግራይ ተወላጅ ብቻ አይደለም። ከተለያዩ የህብረተሰብ ክፍሎችም አግኝተናል፣ ከተለያዩ ብሔር ብሔረሰቦች ማለት ነው። ስለዚህ ሰርጎ ገብ ነው ነጭ ወሬ የሚያወራ ሽብር ወሬ የሚያወራን ሰው አውቀን ለዛ ተገቢ የሆነ መልስ መስጠት አለብን። ሁሉም የህብረተሰብ ክፍል የክተት ጥሩን ተከትሎ እያደረገ ያለውን ተሳትፎም ርዕሰ መስተዳድሩ አድንቀዋል።